የውሎ ፕሮግራማችን ሰዓታችን ላይ እንገኛለን። ከዛ በፊት ግን አንድ ቀን ምን ፈልጋለሁ መሰለሽ? የኔን ውሎ ከጧት ጀምረሽ እንድትውልኝ ፈልጋለሁ። አብረሽ የኔ ውሎ እንዴት እንደማታቂው አላቅም። እንግዲህ ትንሽ ለየት ያለ ነገር ነው። ለኔ ግን ኖርማል ነው። ኖርማል ነው ብዬ ነው የማስበው። ጧት ትንሽ ዱብ ዱብ ብላለሁ ለዚህ እንዲያፍታታኝ። ከዛ በኋላ በየነው የታመሙ ሰዎች ጠይቃለሁ። ከዛ በኋላ ደግሞ ውሻ ልጅን ቆጆ ውሻ ጸጉራማ ውሻ እሷ እንዲ አካካካክያ መጽሐፍ አነባለሁ። ይህን ይመሳሰላልና ይቀጥላሉ። እንግዲህ የኔ ውሎ ከባድ አይደለም። እውነት ተናገሪ ካልከኝ እንትን አልመሰለኝ፣ እንደዛ ምትውል አልመሰለኝ። አይ ይሄ ውሎ እኮ የት መሰለሽ ካሜራ አለ። እንደሱ በለኛ እንውላለን። ኦኬ፣ የዛሬ ውሎሽ ምን ይመስላል? የዛሬ ውሎ ደግሞ ከቅርብ ጊዜያት ወዲህ እንግዲህ ቢሮዎችን፣ ሆስፒታሎችን እንዲሁም መኖሪያ ቤቶችን በኢንተሪየር ዲዛይን ወይም በቤተ ውበት የሚያስቡ ወጣቶች በርከት እያሉ ነው። ዛሬም እንግዲህ በዚህ ሙያ ከተሰማራ አንድ ወጣት ጋር ውሎ አድርገናል። አሪፍ፣ እንከታተላለን። በጣም ጥሩ። ስለዚህ እንከታተል፣ አብረን እንቆይ። ሰላም እንዴ? ሰዓት ገብተ ነው? እጣት ዛሬ አው አስረፈድከኝ። እንኳን ተበጣት ገብተ ግን አስረፈድከኝ። ተከመጭ። አመሰግናለሁ። እሺ፣ ራስን አስተዋውቀን እስቲ። ፍሬዘር ባላለሁ የኢራራን ኢንቴሪየር ዲዛይን ኤንድ ኮንስትራክሽን ካምፓኒ ስራ አስኪያጅ። ዋና ስራ አስኪያጅ ነኝ። ኢንቴሪየር ዲዛይንን ወደ አማርኛ ስናወርደው ምንድነው ማለት? ቤተ ውበት ያው የተለመደው ቤተ ውበት ነው እንጂ ከቤቶችን ባሻገር ሰራላችሁ እናንተ? ቢሮዎችም ሆስፒታሎችም እንደዚህ ንግድ እንቅስቃሴ የሚካሄድባቸው ህንጻዎችም ኢንቴሪየር ያስፈልጋቸዋል። ምን ያህል ጊዜ ሆነ ወደዚህ ዘርፍ ከመጣሁ? 5 ዓመት ሆነኛል። ወደዚህ ሙያ ከመግባት በፊት ተቀጥረ ነበረ? አዎ፣ ተቀጥረ ነበር። እንዴት ነበር ቅጥር? አሁን የራስህን ነው የምትሰራው? አዎ፣ ለ1 ዓመት ነበረ ተቀጥረ የሰራሁት። ጥሩ ጊዜ ነው ያሳለፍኩት። ጥሩ ልምድ፣ ጥሩ እውቀት ሼር አድርጌያለሁ። ወደ እኔ ድርጅትም እንድገባ ጥሩ ባክግራውንድ እንደ ፋውንዴሽን የሆነኝ ተቀጥሬ የሚሰራበት የነበረው ድርጅት ነው። እንዴት መረጥከው ይህን ሙያ? እኔ የጨረስኩት ሲቪል ኢንጂነሪንግ ነው እና ተቀጥሬ የሚሰራበት የነበረው ድርጅት ኢንቴሪየር ሲሰራ ስለነበረ እና በጣም ፓሽኔት ያደረገ ነበረ ወደ ዘርፉ። ከስር እየተማርክ መጣ? ትሬኒንጎች ምናምን በእነሱ ደብረብ ታደርጊያቸዋለሽ። ኢነርም ያለው ውስጥ ያለው ፍላጎትም ደግሞ በጣም ከፍ ያለ ስለነበረ በዛ ምክንያት ነው። ቢሮችሁ ግን ጠበብ ስለሚል እዚህ የምትሰሩት ምንድን ነው ማለት ነው? ይሄ የዲዛይን ኦፊስ ብቻ ነው። ዲዛይን ብቻ ነው የምናደርገው እዚህ እና ደግሞ አቀማመጡ እንደምታየው ሚቲንግ ነገር ነው የሚመስለው እና ክላይንቶች ሲመጡ የተሰራላቸውን መኖሪያ ቤት ሊያሰሩ ይችላሉ፣ ሆስፒታል ዲዛይን ሊያስደርጉ ይችላሉ። እሱን ፕሮጀክቱ የሚመለከታቸው ሰዎች መጥተው እዚህ ፕሬዘንት ለማድረግ ነው። እንደዚህ እነሱም ይኸው እየጠበቁ ነው። ሚቲንግ አለ መሰለኝ በጠዋት። ሞርኒንግ ብሪፊንግ አላችሁ? ሁሌ ጠዋት ስንገባ እጃችን ላይ ያሉት ፕሮጀክቶችን በዲዛይን ሁኔታ፣ በኮንስትራክሽን ላይ ያሉትን፣ ኢምፕሊመንቴሽን ላይ ያለውን ደግሞ ፕሮግረሶችን ዲስከስ እናደርጋለን። አሁንም እሱን እናያለን አብረን። ስለዚህ ውሎ የሚጀምረው ከዚህ ነው ማለት ነው? ውሎ ከቢሮ ነው የሚጀምረው። ቀጥሎስ ምንድን ነው የሚሆነው? ውሎ ዛሬ ምንድን ነው ሙሉ ቀን ውሎ? የዛሬ እቅዳችን አንድ አዲስ ሳይት አለ ወደ እዚህ አዲስ አበባ ከተማ ውስጥ የሚገኝ ለቡ አካባቢ፣ እሱን ልኬት እንወስዳለን። ሁለተኛው የሚሆነው ደግሞ እጃችን ላይ ያለ ፕሮጀክት ከፕሮጀክት ማናጀሯ ጋር ዲስከስ ካደረግንበት በኋላ እዛ ደግሞ ሄደን ሱፐርቫይዝ እናደርጋለን። አጋፔ እስኪ የሰራሻቸውን ዲዛይኖች ያለቀውን ዲዛይን እና ዛሬ የምንለካው ሳይት አለ እሱን ሄደን እናያለን። ባለፈው ስራ ነው ሬንደር ተደርጎ ያለቀው። ብዙ ጊዜ እናንተ ነው የምትመርጡላቸው ወይስ እንዲሰራ የሚፈልግ ሰው የራሱን ዲዛይን ይዞ ይመጣል? እኛ ነን የምንመርጥላቸው። አንዳንዴ ከኢንተርኔት ላይ ሰዎች አይዲያ እንደዚህ ቢሆን ቤቴ ምናምን ብለው ያምጣሉ፣ ግን እኛ ከቦታው ካላቸው ቦታ አንጻር አገር ውስጥ ባለ ማቴሪያል ይሰራል አይሰራም ከሚል አንጻር አይተን ኮንሲደር እናደርግላቸዋል። ይሄ አንድ G+ 2 ቤት ቃሊቲ አካባቢ የሚገኝ መኖሪያ ቤት ነው። የእሱን ዲዛይን ያለቀ እያየውላት ነው። ሄርሜላስ እስኪ የሳይቱን ፕሮግረስ እንያቸው ዛሬ። ሀይሌ ጋርመንቱን ቼክ እያረኩት ነበር እና
ሶ አሁን ምንድነው የምናደርገው? አጋፔ አዲስ ሳይታችንን ለዋካባ የሚገኘውን ሳይታችንን አሁን ጧት እንለካለን። ሳይታችሁን ቪዚት ስታደርጉ በግሩፕ ነው አብራችሁ የምትሄዱ? ፕሮፌሽናል ባለሙያዎች ዳይሬክት የሚመለከታቸው ሳይቱን ቪዚት ያደርጋሉ። አብራ ፕራክቲካሊ ምን እየተሰራ ነው የሚለውን ሳይት ላይ ሄዶ ሱፐርቫይዝ ማድረግ ግዴታ ነው። ዴይሊ ያለው እንቅስቃሴ። ስለዚህ ወደዛ ነው ይቅርታ ክላይንት መስሎ ነው። ይቅርታ ጠብቃለሁ። እሺ ሰላም ሰላም፣ እንዴት ነህ? እናመሰግናለን። አትጥፋ፣ ሌላ ቀን እንገናኛለን። እሺ ሊያ ቆየሽ? አረ በፍጹም። ይቅርታ። አንድ ፕሮጀክት ሰርታችሁ አጠናቃችሁ ለመስጠት ምን ያህል ጊዜ ፈጀባችሁ? እንደ ፕሮጀክቱ ስፋት ዲፔንድ ያደርጋል። አሁን ሬዚደንስ ብንወስድ ምንም ያልተነካ ከሆነ ከሁለት ወር እስከ ሶስት ወር እንደ ስፋቱ። ይሄ ነው አንደኛው ሳይት? አዎ። ገና ነው እንደማየውና ምን ደረጃ ሲደርስ ነው ማለት ነው የምትረከቡት እናንተ? ሪኮመንድም የሚደረገው ኢንቴሪየር ስራ ስለሆነ ለዛ ነው ደረጃ ላይ ያለ ዲዛይን አረጋግላቸዋለሁ። ገና ጣራው ተመቶ ኮርኒሱንም ሳይገባ? አዎ። ምንድነው ሲሊንግ ዲዛይንም አልሙኒየሙ ምን እንደሚመስል እስቱ ኮርኒሱ ምን እንደሚመስል የከለር ቀለም ቤት ውስጥ የምትጠቀሚያቸው ቀለሞች ምን እንደሚመስሉ የፈርኒቸር አቀማመጣቸው ሁሉንም አናሊሲስ ለማድረግ ነው ዲዛይን ይደረገው። በጣም ጥሩ። እንዴት ናችሁ? ቀድማችሁ ደረሳችሁ? ኦኬ። የለካሽ ነው ጋር ሙሉ ስኬች አርክሽ? እያንዳንዱ ባለሙያ የየራሱን ድርሻ ነው የሚሰራው። የኢንተሪየር ዲዛይን ስራ ግን የቅንጦት ነው ማለት እንችላለን? አይ ቅንጦት አይደለም፣ አስፈላጊ ነገር ነው። እንደውም አንዳንዶች አሁን ከመሰረቱ ጀምረው ልክ ቤት ኮንስትራክሽኑ ሲሰሩ አብረው ኢንተሪየር ዲዛይን የማሰራቱን ትሬንድ መጣ። ከታች ጀምሮ አሁን ባንተ ባለበት ሙያ ይሄ ነው የመጨረሻው የሚባለው ምን ደረጃ አስተደርሱ? እኛ ያለንበት ሙያ ዘርፉ ሰፊ ስለሆነ እዚህ ጋር ነው መጨረሻው ማለት አችን በየቀኑ በየወጣ ይመጣል። እዚህ ከመድረስክ በፊት መሃል ላይ በጣም ብዙ ነገሮች ይኖራሉ። አዎ። ቻሌንጁ በጣም የከበደ ምኑ ጋር ነው? ኢንቴሪየር ሲባል ሰው በጣም ፈርቶ ነበረ እይታ ያለውና በሱ ምክንያት ብዙ የሚያሰራን ሰዎች አናገኝም ነበር። አንዳንዶች ደግሞ ኢንቴሪየርን ቀለል አድርገው ላይክ ቀለም መቀባት ምናምን የሚመስላቸው አለ። ቢዮንድ ያለውን ሳይንስ ቢዮንድ ያለውን አርት ምናምን አንደርስታንድ አያደርጉምና እሱ ትንሽ አስቸግሮ ነበር። አሁን ግን በጣም ጥሩ ነው። አንተ ያለህበትን የሙያ ዘርፍ መቀላቀል ለሚፈልጉ ወጣቶች ምን ትመክራለህ? ምን ላይ ቢጎብዙ ምን ላይ ቢጠነክሩ ውጤታማ ይሆናሉ ብለህ ትመክራለህ? እኛ ያለንበት ዘርፍ የአርክቴክቸራል ፈርም ነው። ሶ ኢንቴሪየር ዲዛይን ለመግባት ደግሞ ግዴታ የአርክቴክቸር ሳይንስ እውቀትን በትንሹ ሊፈልግ ይችላል። ግን እንደዛ መሆን የለበትም። ይሄ ቪዥዋላይዝ ማድረግ ያለውን ስፔስ ደግሞ ኢማጂን ማድረግ የሚችል ሰው ማንኛውም ሰው ኢንቴሪየር ዲዛይን ትሬኒንጎች አሉ። አጫጭር ትሬኒንጎች ውስጥ ጆይን ማድረግ ይቻላል። ወዴት ነው ቀጣይ ስራች? ቀጣይ ምሳ እንበላና ሰዓት ደርሷል። አዎ የምሳ ሰዓታችን ደርሷል። ምሳ ሁልጊዜ የምትበላው ቤት ነው? ምሳ እቤት የምንበላው። ያው አንቺንም ቤት ይልጋብዝሽ ብዬ። ውይ ደስ ይለኛል፣ በጣም ደስ ይላል። ባለቤትስ? ባለቤቴ የአዲስ አራስ ናት። አንድ ወር ከ15 ቀን ከወለደች። አዲስ ልጅ ከተወለደ ደስ አለ። እንኳን አብሮ ደስ ያለን። ውይ በጣም ደስ ይላል። እንኳን ደስ አላችሁ። እንኳን አብሮ ደስ ያለን። የመጀመሪያ ልጃችሁ? አዎ የመጀመሪያ ልጃችን። ስራችሁ ፋታ አይሰጥም? እችን ቆንጆ እንዴት አገኘሃት? እችን ቆንጆ ያው ሎሚ ወርውሬ አለልሽ። ኧረ ወርውር ነው መሰለኝ። ያው እግዚአብሔር ሲፈቅድ ሁሉም ሆነ እና ትንሽ የፍቅር ጊዜ የረጅም የፍቅር ጊዜ ካሳልፍን በኋላ ነው ወደ ትዳር ጄን ያደረግ። ስራውን ግን አንተ ውጭ ሆነክ ስታስበው የነበረውና ገብተህበት እንዴት ነው ልዩነቱ?
እንዳሰብኩት ቀላል አልነበረ። እንደውም አንድ አባባ አለ፣ ቤተሰሪ ቀልብ የለውም። አንቺ የብዙ ሰው ቤት ደሜለውም ቤተሰሪ ደሜለውም ቲንክ ሰራተኛ አለ። ባለቤቱ ኃላፊነት የሚሰጥሽ ላንቺ ነው። በጣም ብዙ ባለቤቶች ላንቺ ኃላፊነት ሰጥሽ፣ በጣም ብዙ ደም እንዳይኖር ያደርጋል ማለት ነው። ሶ ትንሽ ጫና አለው፣ ስትረስ አለው ምናምን። ሰላም ነው፣ እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ነው? እንዴት ነው? አንተ የምታስተዳድረው ድርጅት ኤሮ አይረን ይባላል? ኤሮ አይረን። ኤሮ አይረን ያው አይረን የአንዱ የኮንስትራክሽን ኤሌመንት ነው፣ ደግሞ የጥንካሬ ምልክት ነው። ስለዚህ ማንኛውም ነገር ቢያጋጥመን ሪዚስት አድርገን ችለን ፊት እናደርጋለን ነው። ኤሮ አይረን ቤተ-ውበት ስፔሲፊካሊ ስራው ግን ምንድን ነው? የመኖሪያ ቤቶችን ዲዛይን ታደርጊያለሽ ኢንቴሪየሩ ከና እንደምታዩ ከነ ኮንስትራክሽን እየሰራ ነው። የሆስፒታሎች ኢንቴሪየር ያስፈልጋቸዋል። ኮሜርሻል ቢልዲንጎች ይሄ ከተማው ላይ የምናቃቸው ሞዶች ማለት ነው፣ እነሱም ኢንቴሪየር ያስፈልጋቸዋል። ሌላም በርካታ እንደዚህ ኢንቴሪየር የሚያስፈልጋቸው ስራዎችን እንሰራለን። በስርህ ምን ያህል ሰራተኞች አሉ ማለት ነው? ሚኒመም ከ30 በላይ ባለሙያዎች ስኪልድ ሌበሮች ይሳተፉበታል። በቋሚነት ደግሞ ቢሮ ውስጥ እስከ 10 ሰራተኞች አሉ። ወጣት ነህ፣ በስርህ ደግሞ ብዙ ወጣቶች ይዘህ የስራ እድል መፍጠር በጣም ደስ ይላል። ቴንክ ዩ። ወደ ውስጥ ከመግባታችን በፊት የሴፍቲ ልብሶች ለብሰን ሳይቱን እንጎበኛለን። በጣም ጥሩ። አሁን እዚህ ሳይት ላይ ይሄ ደረጃ ቅድም ልክ እንዳይሽ ባዳል ነበር። እንደዚህ ደረጃዎቹ ተሰርተውና አዲስ ናቸው እነዚህ እና እንዳይቆሽሹ ከለሩ እንደዚህ አይነት ነበር። ይሄው ነገር እየተጎዘቆዘበት ሲጨርስ ይጠረጋል። ይሄ ደስ ይላል በጣም። አልቆሽታ ያኛው ስላላለቀ ነው ያልገባኝ። ያኛው ስላላለቀ ነው። እዚህ ጋር ምናቸው ኮርኒሶች አሉ። እነዚህ ፕሮፌሽናሊ ዲዛይንድ እንደምታያቸው ዲዛይን የተደረጉ ናቸው። እዚህ ዳይን ያደርጋሉ። መመገቢያ እንትናቸው ነው። ሶ ዳይኒንግ ኤሪያ ላይ ሊኖር የሚገባው የሲሊንግ አይነት የሚሰራ ነው። እዚህ ጋር በምታያቸው ክፍተቶች ላይ ሲያልቅ ስትሪፕ ላይት ይገባበታል። ግብአቶችን ግን በዋናነት የምታገኘው ከየት ነው? ይሄ ለምሳሌ ጅብሰሙን የታይላንድ ነው የምንጠቀመው። የመረጥንበት ምክንያት ዋተር ፕሩፍ ናቸው። ኢንኬዛውን ከላይኛው ፍሎር የውሃ መፈንዳት ምናምን ቢያጋጥም ኢዚሊ ሜንቴን ለማድረግ የምችበት ደረጃ ድረስ ይጠብቅሻል ማለት ነው። ይሄኛው ኦፕን ኪችን ነው። እዚህ ላይ እኛ የሰራናቸው ሜሊ ምንድን ነው፣ ኦፕን ኪችኑ ላይ ይሄ ሲሊንግ አለ። ሌላ ደግሞ ሲንኮች የሚኖሩበት ሲንክ የሚቀመጥበት ቦታ ነው ይሄ። የሳኒታሪ መስመሩ እሱንም ትሰራላችሁ? አብሮ ነው የሚሰራው። ሶ እዚህ ጋር ሙቅና ቀዝቃዛ ማኔጅ የሚያደርጉበት ነው። እዚህ ጋር ደግሞ ሲንኩን ውሃ የሚቀበልበት ነው። ይሄ ኦፕን ኪችኑ ነው። ሌላ ደግሞ ኤሌክትሪካል ስራዎቹ ለኦቨን፣ ማይክሮ ኦቨን የሚሰካኩ እዚህ የጁስ መጭመቂያ ምናምን ሊያስፈልግ ይችላሉ። ለእነሱ በቂ ሶኬት አዘጋጅተንላቸዋል። ሰርተህ ካስረከብክ በኋላ ግን ይሄን እኔ አላልኩህም የሚል አይነት አለመግባባት ገጥሞ ሀያቅም ስራውን ለዛ ነገር ቅርብ ይመስለኛል። መጥተው ባለቤቶቹ ወይ ራሳቸው ወይ ደግሞ ደልጌት ያደረጉት ሰው ካለ የማየት እንትኑ ፕሮግረስን የማየት ሲሉ ነው የተለመደ ስለሆነ እሱ ላይ ብዙም አንቸገር። ስራው ግን ከስሜት ጋር ከሳይንስ ጋር ከአርት ጋር ይሄዳል ትላላችሁ? አሁን አንድ ሰው ቤቱን ሲሰራ ወይንም ህንፃም ሆስፒታል ምን የሚሰራ ሁሉንም ነገሮች ይገዛል። ሴራሚክ ይገዛል፣ የሳኒታሪ እቃዎች ይገዛል፣ ጅብሰሙን ስቲል ሊገዛ ይችላል ምናምን። ግን አሁን እኛ ስንሆን ዲዛይን የምናደርገው ስሜቶቻቸውን እናዳምጣለን። ለምሳሌ በሽተኛ ሆስፒታል ከሆነ የምንሰራው በሽተኛው የሚተኛበት ሆስፒታል ምን አይነት ቀለም ቢቀባለት ነው፣ ምን አይነት ላይት ኤፌክት ቢኖር ነው፣ እነዛ ሁላ ዲዛይን ይደረጋሉ። ወደ መኖሪያ ቤትም ስትመጪ ቤተሰብ የልጆች መኝታ ቤት ልሰሪ ልጆች ሊኖሩ ይችላሉ። ስለዚህ ከለሮቹ፣ ላይት ኤፌክቶቹ፣ ሲሊንጎቹ እያንዳንዱ ቤት ውስጥ ያለው ላይን ፓተር እነሱ ዲዛይን ይደረጋሉ። እንዴት ናችሁ? እንዴት ናችሁ ባለሙያዎች? እንዴት ነው? ሰላም ነው? እሺ። We'll be right back.
ሜትር ልዋስ እስኪ ይሄንን ዋልኩን ቼክ ላደርግላችሁ ነው። የትኛው ነው? እናም ቆጣው ነው የምስተኛ የተዋባ ነው። ኦኬ ደግሞ ነው። ኦኬ ተስፋ እንዴት ነው? ሰላም ፊስሩ አለ እንዴት ናችሁ? ሰላም ነው አለን አለ። ምን እየሰራሽ ነው ዛሬ? ዛሬ ድሬኔጅ ሲስተም እየሰራ ነው። ኦኬ ኢንቴሪየር ዲዛይን ወይም ቤተ-ውበት የምንለው ነገር እንግዲህ ከቅርብ አመታት ወዲህ የተለመደ ነገር ነው። በዘርፉ ላይ ያለውን እንቅስቃሴ እንዴት ታየዋለህ አንተ? በፊት በጣም አስቸጋሪ ነበር። እኛ እንደጀመርን አካባቢ ዘርፉ ላይ አስቸጋሪ ነው። አሁን ግን ትንሽ የግብአት ጥረት ይሄ ኢምፕሊመንት እናደርግ ያሉት የግብአት ጥረቶች እንዳሉ ሆኖ ሌላ ነገር ግን አሁን የሰው አቀባበል ባለሙያው ይሄ ስኪል ዲሊቨር ነው ማለት ነው። እየሰለጠነ ወደፊት እየመጣ ነው አሁን እንደዚህ የኛ አሁን ሞር ኦፍ ፊኒሺንግ ላይ ይሆንና ስፔሻላይዝ እንደምታረግ የምትጠቀሚያቸውን ፊኒሺንግ ማቴሪያሎች ዲዛይን አርገሽ ከከለር ኮምቢኔሽኑን ስፔስ አጠቃቀሙን ስለሆነ እንትንም ዲፋይን የምታረጊ ሶ አሁን ላይ ያለው ነገር በጣም እሱ ደግሞ በየጊዜው አፕዴት እየሆነ ይመጣል። ኦፍ ኮርስ ግዴታ ነው። ባለሙያ አርገህ ነው የዋልከው። በጣም ብዙ ሙያዎችን ተምሬያለሁ። ወደፊት ኢንተሪየር ዲዛይነር ሳልሆን አልቀርም። ቀደም እንዳልኩት ነው ማንንም ቪዥዋላይዝ የማረግ እንደዚህ ስፔስን ኢማጂን የማድረግ አቅም አለኝ ካልሽ አይ አረጋል። ዛሬ ነው መጀመር ትችያለሽ። ዛሬ ነው መጀመር ትችያለሽ። ውሎች እንዴት አገኘው? ውሎ በጣም ቆንጆ ነው። አዲስ የሚሰራ ሳይት ነበረ። አዲሱን ለካን ቢሮ መተሽ ያሉትን ስራዎች አየን። ከዛ እዚህ ደግሞ ፕሮግረሶችን አየን። ለኔ በየተለመደ ስራዬ ስለሆነ ቆንጆ ነው። ላንቺ ግን አልክምሻል? ስላልሆነ አላገስኩህም። ግን አልክምሻል? አይ አልደረከመኝ። ቆንጆ ነበር። ብዙ አዳዲስ ነገሮችን አይቻለሁ። አብሬክ ስላልኩ በጣም ደስ ብሎኛል። እኛም ከልብ እናመሰግናለን። ጥሩ ጊዜ ነበረ። ቴንክ ዩ በጣም መልካም የስራ ጊዜ ሆነልኝ። አመሰግናለሁ። አመሰግናለሁ። እሺ